በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ ቅጽ 1 ገጽ 288 ጀምሮ ምዕራፍ 6 ትንሹ ልጅና የዘመኑ መንፈስ። ሕይወታችን፣ ታሪካችን፣ ኑሯችን፣ ዘመናችን ሁሉ ከመናፍስቱ ጥቃት ጋር የተያያዘ ነው። ምክንያቱም ይህ የመናፍስት ውጊያ ስለሆነ ስለ መንፈስ ብዙዎቻችን ባልገባን ሁኔታ ውስጥ ስለምንኖር እውቀትም ሆነ ስነ ልቦና አእምሮም ሆነ ሕሊና እንደ ሁኔታው የተሻሻለ ገጽታ አለው ብለን ስለምናምን፣ በዚህ መካከልም መናፍስት ባዶ እንደሚያደርጉን ምሁራኖቻችን የዘነጉት ነገር እንዳለ የምንረዳው በዚችው ቅድስት ቤተ ክርስቲያን ነው። ስለዚህ የመናፍስትን ጉዳት እንደ ቀላል ነገር መዝገበ ቃላት ላይ ፈልገን እንደምንመለከተው ሳይሆን በመኖርና ባለመኖር መካከል ያለውን ስቃይና ችግር እንዴት እንደሚያባብስ የምንመረምርበት ይሆናል። መከፈልና መከፋፈል። በመጀመሪያ ደረጃ መናፍስት ከጥበባቸው አንዱ መክፈል ነው። ትንሽ ቀዳዳ ፈልጎ ቤተሰብን መክፈል ወይም ኑሮን መበተን አሊያም ጊዜውንና ዘመኑን በመጥላትና በችግር መከፋፈል ከመግቢያ ስልቶቻቸው መካከል አንዱ ነው። ስለዚህ ይህንን የመግቢያ ስልት በመጽሐፍ ቅዱስ ውስጥ የምናገኘው በቅዱስ ሉቃስ ወንጌል በምዕራፍ 15 ቁጥር 11 ላይ ነው። ትንሹ ልጅ ማን ነው? ትንሹ ልጅ እንደ አባቱ ያልተቸገረ ነው። አባቱ ተቸግሮ አሳድጎታል። እንደ አባቱ አልተጠማም። አባቱ ተጠምቶ አሳድጎታል። እንደ አባቱ አልተንከራተተም። አባቱ ተንከራቶ አሳድጎታል። እንደ አባቱ መከራ አላየም። አባቱ መከራ አይቶ አሳድጎታል። ይሁን እንጂ ትንሹ ልጅ አሁን በተደላደለና ሁሉ ነገር በሞላበት ጊዜ ላይ ይገኛል። ትንሹ ልጅ በዚህ መካከል ምንም ችግር ስለማያውቅ በንጹህ እንጀራ ውስጥ ስላደገ በተስማማና በተስተካከለ ቤት ውስጥ ስለኖረ አንድ የክፉ መንፈስ ሀሳብ በሕይወቱ ላይ መጣ። አንዳንድ ጊዜ እንዲህ አይነት ችግሮች ይፈጠራሉ። ሌሎች አገር ጠበቁ፣ ቤት ሰሩ፣ በባዶ እግራቸው ሄዱ፣ እሾህ ወጋቸው፣ መደብ ላይ ተኝተው አሳደጉን። ለእኛ ይህ ምናችንም አይደለም። እኛ በተሻለ መኝታ ላይ ሆነን ምንም የሚሰማን ነገር የለም። የቅዱስ ሉቃስ ወንጌል ምዕራፍ 15 ቁጥር 11 አንድ ሰው ሁለት ልጆች ነበሩት ይላል። ትንሹ ልጅ አብዮተኛ ሆነ፣ አባቶቹን ገፋ፣ በዘመኑ የእግዚአብሔር አምላክን መንግስትና ኃይል ቤተ ክርስቲያንን ሳይቀር ተጋፋ። ትንሹ ልጅ ካድሬ ሆኖ በመንፈሳዊ ትምህርትና በአስተማሪዎች ኑሮ ላይ የጥላቻ ፕሮፓጋንዳን፣ የንቀትና የስድብ ተቃውሞን በመንዛት የንቀት ትምህርቶችን አስፋፋ። ትንሹ ልጅ በአይነ ጥላ ተወልዶ የመንፈስ ልክፍቶች አገኙት። በዚህም የተነሳ ገና ከማለዳው ተስፋ የቆረጠ ብሶተኛ ሆነ። ጫት እየቃመ ሲጋራና ሺሻ እየሳበ ሱሰኛ በመሆን በአጠቃላይ አመሉን በጥፋት መንገድ በመምራትና በመመራት አስቸጋሪ ሁኔታ ውስጥ እንዲገኝ ያደረገው። በሉቃስ ወንጌል ምዕራፍ 15 ቁጥር 12 ላይ እንደተጠቀሰው ትንሹ ልጅ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። እኛም ለአባቶቻችን ትንሽ ነበርን፣ ግን ብዙ ጥፋት ፈጽመናል። መንፈሳዊውን ጉዞ ትተነዋል። መስቀሉን ረስተነዋል። እኛ የምናነሳቸው ጥያቄዎች በስጋዊና በፍልስፍና ነገሮች ላይ የተመረኮዙ ናቸው። ትንሹ ልጅ ያለው ከገንዘብህ ከፍለ ስጠኝ ነው ያለው። እኛ እዚያም ደረጃ አልደረስንም። ልጅ አባቱን አባት ልጁን ያጠፋበትን ዘመን እናስታውሳለን። በመጀመሪያ ደረጃ ልቦናው ከቤተሰቡ ተከፈለ። ባህሪው ከቤተሰቡ ወጣ። ከአባቱ ፍላጎት እቅድና ፕሮግራም ውጭ ሆነ። ሲወጣ ደግሞ ማንንም አላማከረም። በራሱ ጊዜ ተገነጠለ፣ ተለየ፣ የራሱን ሀሳብና መንገድ ፈጠረ። ትንሹ ልጅ ወዴት እየሄደ ነው? አባትየውም ገንዘቡን ለሁለት አካፈላቸው። ከጥቂት ቀን በኋላ ትንሹ ልጅ ገንዘቡን ሁሉ ሰብስቦ በመያዝ ወደ ሩቅ አገር ሄደ። እኛም ምኞታችን፣ ኑሯችንና እቅዳችን ይሄ ነው፣ ወደ ሩቅ አገር መጓዝ። ሁልጊዜ ክብራችን፣ ሞገሳችንና ሀብታችን ያለው ሩቅ አገር ይመስለናል። እዚህማ እንናከሳለን፣ እንባላለን። የልቦናችን መሻት፣ የትምህርታችን፣ የእውቀታችን ዳርቻዎች ሁሉ ያሉት ሩቅ አገር ነው። ሩቅ፣ በጣም ሩቅ። ታላቅየው ከነ ሀብቱ ያለው አባቱ ጋር ነው። ምክንያቱም ትልቁ ልጅ የአባቱ መንከራተትና በኑሮ የመጎሳቆል ደረጃውና በሕይወቱ ታሪክ ውስጥ ያለውን ሂደት በቅርብ ስለሚከታተል በአባቱ ድካም ውስጥም እርሱ ስለነበረበት የድካሙ ተካፋይ ከመሆኑም ጋር የሚሰማው ስሜት ከትንሹ ልጅ እጅግ የተለየ ነው። ምክንያቱም በታሪክ ውስጥ ያሉትን አስቸጋሪ የኑሮ ደረጃዎችና ጊዜ ዘመን የሚያመጣውን ጉዳት አይቶና ኖሮበት ማለፍን የሚያህል አስተማሪ ያገኘ ስለሆነ ነው። ትንሹ ልጅ ግን ወቅቱና ሰዓቱ ከአባቱ ድካም በኋላ የመጣው ኑሮና ጊዜ ያለው ሰላምና ክብር፣ ጠላት የሌለበት ሀብትና ትርፍ፣ ብዙ ሰው የሚመለከተው ግርማና ሞገስ፣ የተቀባይነት ፍቅር፣ ሰፋ ባለ የማህበራዊ ግንኙነት ዘርፍ የተረጋጋ ወቅት ላይ በመድረሱና ለተተኪው ትውልድ ለሚያወርሰው ጉዳይ ባለውና የነበረውን በማቆየት እቅድ መካከል ትንሹ ልጅ ተገኘ።
በችግርና በመከራ ውስጥ ያሉ ብዙ ሰዎች ሕይወታቸውን የሚጠብቅላቸው መንፈሳዊ በረከታቸውን የሚይዝላቸው ኃይል እንዳለ ያምናሉ። ትንሹ ልጅ ሀሳብ ሲያፈልቅ ከትልቁ ልጅ በልጧል። በተደማጭነት በኩልም አባቱ በፍቅር ያየው ስለነበር አባቱ ገንዘቡን አካፈለው እንጂ ወዴት ትሄዳለህ? የት ትኖራለህ? የትስ ትደርሳለህ? እቅድህስ ምንድን ነው? ለማለት አልቻለም። የሚወደው የትንሹ ልጅ ጉዳይ ብዙ ነገሮችን ደብቆበታል። እኛም ባህልና ሃይማኖት ተደባልቆብን መሰረታዊ የእምነት መንፈሳዊ ምሪት ወደ ክርስቶስ የጸጋ ሙላት የሚያቀርበንን ታሪካዊ የህይወት ጉዞ እያቃለልን በመመልከት በክፉ መናፍስት ስውር የሚስጥር ጥቃት ውስጥ በመግባት ትውልዳችን የሚቆምበትን መንፈሳዊ የእምነት ደረጃ ልናስጨብጠው ካለመቻል ጋር የገጠመን ችግር ጊዜ፣ ዘመን፣ ዓለማዊ ፍልስፍናና እውቀት የሚፈታው ሆኖ አልተገኘም። ስለዚህ በመናፍስት አደጋ ውስጥ ለመግባት ባህሎቻችን ተመቻችተዋል። አሁን ቅድሚያ የምንሰጠው ለእምነታችን ሳይሆን ለባህላዊ ወጎቻችን ነው። እነዚህ የባህልና የልማድ እሴቶቻችን ደግሞ በተወራራሽነት በብዙ መልኩ ከክፉ መናፍስት ጋር የተሳሰሩ ሊሆኑ ይችላሉ። አብዛኛዎቹ የጠላትን ኃይል የሚያዳብሩ የክፉ መናፍስቱ አካሄዶች ባሉበት ገበና ውስጥ ነው የተወለዱት። ይህ ምንም ጥርጥር የለውም። ቢያንስ እናታችን ወይም አባታችን በጨሌ ውስጥ አልፈዋል፣ ወይም ቅድመ አያቶቻችን ፍጹም ከአጋንንት አምልኮ ጋር በተያያዘ እድሜና ዘመናቸውን ጨርሰዋል። ስለዚህ ትንሹ ልጅ በእኛም ዘመን ሂደት ውስጥ በየትኛውም አኗኗራችን ውስጥ እናገኘዋለን። እኛ ትናንሾቹ ታዲያ አሁን ብዙ ነገር ሊባክንብን ነው። የህይወት፣ የገንዘብ፣ የአእምሮ፣ የልቦና፣ የመንፈስ ቅዱስ ፍቅር፣ ከእግዚአብሔር አምላክ ዘንድ የመጣ የበረከት ገንዘብ፣ እነኚህ ሁሉ በባከኑበት ዓለም ላይ ነው የምንገኘው። ሰማያዊ በረከታችን ባክኖ በመቅረቱ ከሩቅ ሀሳብ እቅዶቻችን ጋር ሩቅ አገር ነው ያለ ነው። ትንሹ ልጅ የሩቅ አገር መንገደኛ እንዲሆን ያደረጉት አባቱን አለመጠየቅ፣ አለማማከር፣ የአባቱን የኑሮ ውጣ ውረዶች በሀብቱ በገንዘቡ መካከል ያለውን ትግልና መንፈሳዊ ተሞክሮውን እንደ ታሪክ አለመረዳት ትንሹን ልጅ ስር ነቀል ይዘት እንዲኖረው አድርጎታል። አለመታዘዝ፣ አለማስተዋልና አለማገናዘብም ተጨማሪ ጉዳቶቹ ሆነዋል። ማባከንና መበተን። አባከነ፣ በተነ የክፉ መናፍስቱ መደበኛ የአሰራር ስልቶች ናቸው። ከመናፍስቱ ዓለም ጉዳት አንጻር ትንሹ ልጅ ህሊናውን የሚቀሰቅስ ኃይል ልቡናው ውስጥ በመግባቱ ነገ የሚጎዳ የሚራብና የሚጠማ መሆኑን አላወቀውም። የሚሄድበት ሩቅ አገር ደግሞ እንዳሰበው አይደለም። በመሰረቱ አገሩ ከአባቱ ጋር የነበረበት እንጂ ሩቅ አገር መኖሪያው ክብሩ፣ ሞገሱና ተስፋው መሆን አይችልም። ባሳለፍናቸው 17 የአብዮት ዓመታት እኛ የታገልነው ሶሻሊስት ሶቪየቶችን ለመምሰል ነበር። ከዚያ አብዮት ልጇን ትበላለች እየተባለ አባት ልጁን፣ ወንድም ወንድሙን፣ እህት እህቷን፣ ሁሉንም መጨፍጨፍ ተጀመረ። በየመንገዱ ላይ የሰው ዘር ያለ ርኅራይ እየወደቀ አንድ ትውልድ መሰረቱ ተናጋ፣ ሌላውም ወደ ባዕድ አገር ተበተነ። እንዲሁም የመንፈሳዊ እሴት ክብርና ሞገስ ከትውልዱ ልብ ውስጥ በመጥፋት የትንሹን ልጅ ትርጉም የመያዝ እድላችን እንደ ሀገርም እንደ ህብረተሰብም ሰፋ ብሎ በእያንዳንዳችን ህይወት ውስጥ የሚታይ ሆነ። ዛሬም በእኛ ዘመን ያለፉትን የአብዮት ታሪኮች ስንገነዘብ ትንሹ ልጅ እውቀት ከውጭው ዓለም እንዲቀስምና ለሀገሩ የሚረዳ ሀሳብ ይዞ እንዲመጣ አባቱ ሲመኝ፣ የተከናወነው ተግባር ግን የተማረበትን አገርና የተቃውሞ አስተሳሰብ በትውልዱ ላይ ለመጫን ባደረገው ሙከራ ብዙ ጉዳቶችንና የእምነት መሸርሸርን በአገሪቱ ውስጥ አስከትሏል። የዚህ የሙከራ ሂደት እንደ ትንሹ ልጅ ሁለንተናዊ መራቆትን፣ የማይቋረጡ ችግሮችን ጨምሮ የትውልዱን አቅጣጫ መንገድ አስቶታል። መፍትሄዎችን ፍለጋ ሁልጊዜ በፍልስፍና ዘርፍ ላይ ብቻ በምናደርገው አትኩሮት ብዙ መንፈሳዊ እውነቶችን እየጣልን መሄዳችን ለተደበቀው ሰይጣናዊ ክፉ አሰራር በር ከፍቷል። በመሆኑም ትውልዱ የአስተሳሰብ ብክነት ገጥሞታል። በሟርት፣ በስልብና፣ በመናፍስት ጉተታ፣ በአጋንንት ጥሪ የሚኖሩትንና በመናፍስት የሚያደርጉትን ጥቃት ግምት ውስጥ ሳናስገባ ከመቅረቱ ጋር ተያይዞ የደረሰብን ችግር ቀላል እንዳልሆነ አሁን ያለው የክፉ መንፈስ አካሄድና በእያንዳንዱ ሕይወት ውስጥ ያለው ጥቃት ማረጋገጫ ነው። ከዚህም አንጻር በመናፍስት ጉዳት ከትልቅ እስከ ትንሹ ድረስ የገጠመው የጤና ችግር፣ በኑሮና በቤተሰብ ፍቅር አለመርካት፣ በድካም ዋጋ ላይ ያለው ባለቤትነት በክፉ መናፍስት ስልብና እየተጠቃ ቀደም ሲል ከነበረው ዘመን በከፋ ሁኔታ የዚህ ዘመን ትውልድ በሰይጣን ተጠቅቶ ይገኛል። ከዛሬ 20ና 30 ዓመት በፊት ከከፍተኛ ትምህርት ተቋም የተመረቁ ዛሬም ራሳቸውን ይዘው ያለቅሳሉ። ከዛሬ 40ና 50 ዓመት በፊት ከፍ ባለማድረግ የተመረቁ ለሀገሪቱና ለሕዝቧ ይበጃሉ የተባሉና ተስፋ የተጣለባቸው ምሁራን በአመልና በሱስ መንፈስ ቁራኛ በመጠመድ ሕልውናቸው አደጋ ውስጥ የገባ ጥቂቶች አይደሉም። እነዚህ ሰዎች ለበረከት፣ ለትውልድ፣ ለፍቅር፣ ለጸጋ፣ ለሞገስ፣ ለሰላም፣ ለእድገት ይበጃሉ ተብለው ሲጠበቁ ዛሬም የሚገኙበት ቦታና ሁኔታ ሲታይ ተስፋ አስቆራጭ ነው።
ስለዚህ በመናፍስት ጥቃት ውስጥ ለመግባት የምንችልበትን እድል ሳናውቀው ራሳችን በራሳችን በፍልስፍና ርዕዮተ ዓለም ምክንያት አስፍተናል። በአንጻራዊነት ሁኔታ ስንታይ ግን ሁላችንም ትንሹ ልጅ ነን። ከድካማችን አንጻር ዋጋችንን ስንመዝነው ከእግዚአብሔር በረከት ርቀን የምንገኝ ብቻ ሳንሆን በጣም ብዙ ርቀን የወደቅን አይደለንምን? በፍሬና በበረከት ይቆማል ያልነውን ትውልድ በጥሞና ስናስተውለው በየቤቱ ያለው ትንሹ ልጅ ነው። ጥንጣንና ተምች፣ አንበጣና ነቀዝ የበላቸው ዘመን ላይ እንገኛለን። ለሰው ልጅ የተሰጠ የአምላክ ክብሮች ከሰው ሕልውና ስለራቁ የመኖር ታሪክ በዲያብሎስ ውስጥ ይገኛል። ሁሉንም ከሰረ። በጥቅሉ መጽሐፍ ቅዱስ የሚነግረን ትንሹ ልጅ በሄደበት ሩቅ አገር መጀመሪያ አባከነ፣ በተነ፣ ቀጥሎ ደግሞ ሁሉንም ከሰረ ብሎ ይነግረናል። አንዳንዶቻችን አሁን እንዲህ እንላለን፣ እንዴ ስለ መንፈስ ሳልረዳ ይህን ያህል ጊዜ ማባከኔ በጣም ይገርማል። ለካ እንዲህ አይነት ነገር አለ እንዴ! እኔ እኮ ሰይጣን የለም ብያልኩ አሾፍ ነበር። ዛርና ውቃቢ በዘር ይተላለፋል ብዬ አልገምትም ነበር። እስካልገበርኩት፣ እስካልነካሁት፣ እስካልፈለግኩትና እስከናቅኩት ድረስ ወደ እኔ ይመጣል ብዬ አልገምትም ነበር እንላለን። ክፉ መንፈሶች የሚጠጉን ሁሉንም ነገር ለማክሰር ነው። ብዙዎቻችን በአብዮታዊ የማርክሲስት አዙሪት ውስጥ ስላለፍን በዚያ ልክፍት ውስጥ ያለ ልብ እስካሁን ድረስ ስለ እምነት መከላከያና ስለ መናፍስት ውጊያ ያልገባቸው ስለ ጥሬው ዓለም ብቻ የሚያስቡ ሌላ አድቃቂና አውዳሚ ጠላት እንዳለ መረጃ የሌላቸው በርካቶች ናቸው። በተመሳሳይ በርኩሳን መናፍስት ኃይልና ጥበብ ቤቶቻቸው የተበላሸባቸው አሁን በብቸኝነት እየቃዡ የሚኖሩም ብዙዎች ናቸው። ትንሹ ልጅ ሁሉንም ከከሰረ በኋላ በዚያች ሀገር ላይ ጽኑ ረሃብ ሆነ። ከኪሳራ በኋላ ጽኑ ረሃብ አለ። ፍልስፍናችን፣ ሳይንሳችን፣ በጠቅላላ እውቀቶቻችን ሁሉ ወዘተ ከእግዚአብሔር ፍርድ በታች ሲወድቁ ይከስራሉ። ኤልሻዳይ የሚለውን ቃል እስካላወቅንና እስካልተረዳን ድረስ የኪሳራ ውድቀቶቻችን በእጆቻችን ውስጥ ይገኛሉ። ኢየሱስ ክርስቶስ የሚለውን መንፈሳዊ የህይወት ትርጉም የመድኃኒትነት ኃይሉን የንጉስነት ጥበቃውን ለማገናዘብ ጊዜ ካጣን፣ በእምነት የሚመጡ መንፈሳዊ ስጦታዎችንም ለመቀበል የእምነት ተስፋና ኃይል ከራቀን የምንወድቀው ጭንቀትና ሰው እጅ ላይ መሆኑን ልንገነዘብ የሚገባው እውነት ነው። የትንሹ ልጅ የህይወት ገጽታም ይህንን እውነታ ያሳየናል። መጀመሪያ ማባከንና መበተን፣ ቀጥሎ ሁሉንም መክሰር፣ አሁን ደግሞ ጽኑ ረሃብ ሆነ። ከዚያ በኋላ ትንሹ ልጅ ይጨነቅ ጀመር። ዛሬ በዓለም ዙሪያ ካሉ ብዙ መድኃኒቶች መካከል ከፍተኛውን ቦታ ይዘው የሚገኙት የጭንቀት መድኃኒቶች ናቸው። የሕክምናው ትዕዛዙም እንደዚያው ነው። አንዱ ሲያደነዝዝ ሌላው ያነቃቃል። አንድ ሰው ሶስት አይነት መድኃኒት ሊወስድ ይችላል። አንደኛው ማንቀላፊያ ወይም የእንቅልፍ፣ ሁለተኛው ማደንዘዣ ወይም ማስታገሻ፣ ሶስተኛው ማነቃቂያ ሊሆን ይችላል። ይሄ ሁሉ ጭንቀትን ከውስጣችን ለማስወጣት ነው። ችግሩ መሪዎችም የዚሁ ሰለባ መሆናቸው ነው። ለብዙዎቻችን የመናፍስትን ጉዳት በህይወታችን ውስጥ ስላልተማርነውና ስላልተረዳነው ጭንቀትን የኑሮዋችን አንድ አካል አድርገነው አንዳንድ ጊዜ ማዘናጊያ ቦታና ስፍራ እንፈልጋለን። ትንሹ ልጅ ሳይራብ ነበር ያደገው። በራሱ ፈቃድ ወደ ረሃብ ሄደ። አባቱ እንደ ተጠማ እሱ ሳይጠማ በራሱ ፈቃድ ወደ ጥማት ሄደ። ገንዘቡን በትኖ ሲጨርስ ወደ ትቢያ አመድ ላይ ሊተኛ ወረደ። አባቱ በሰላም አሳድጎት እርሱ ወደ ጭንቀት ሄደ። የመናፍስት ውጊያ ጥበብና አደጋ ማለት ይህ ነው። አባቱ በጫማ አሳድጎት እሱ ባዶ እግሩን ይሄዳል። አባቱ አልብሶ አሳድጎት እርሱ ወደ መራቆት ሄደ። መንፈሳዊ ጦርነት ካልገባንና ካልተረዳነው በዚህ አዙሪትና ውድቀት ውስጥ መገኘታችን አይቀሬ ነው። ብዙ ሙያ እያለን ነገር ይምታታብናል። ከሰይጣን ስራ አንዱ ለሁለት መክፈል ነው ብለናል። በከፈለው ላይ ደግሞ ስራውን መግለጽ ነው። በፊት ተቸግረው የነበሩ አባቶች በበረከትና በቅድስና ጎዳና ውስጥ የሚሄዱበትን መንገድ ይዘው አቅጣጫቸውን በሃይማኖትና በእምነት ራሳቸውን በመግዛት ታሪካቸውንና አኗኗራቸውን ለትውልዱም ጭምር መስዋዕትነት በመክፈል መልክ አስያዙ። ይሄኛው ትውልድ ግን ችግርንና ስቃይን ፈልጎ ይሄዳል። አባቶቹ ሲጋራ ሳይለኩሱ ትንሹ ልጅ ለኮሰ። በአባቶቹ ሰላም ላይ እሳት ለኮሰ፣ እሳት ሳበ። አባቶቹ ባቆዩት በረከት ላይ እሱ አመለኛና ሱሰኛ ሆነ። ከፍ ብሎ እንደተገለጸው ከዚህ በኋላ ትንሹ ልጅ ይጨነቅ ጀመር። ከሩቅ አገር ወዳጅ የለም። ሩቅ አገር ቤተሰብም ሆነ አክባሪ ወገን የለም። እስከ ተወሰነ ጊዜ ድረስ ገንዘቡ አስከብሮታል። ዛሬ እኛም ዘንድ የገንዘብ ጉዳይ እንጂ ስለ መንፈሳዊ ጉዳይ ፋይዳው ከጠፋ ቆይቷል። ዛሬ ሰብአዊ ፍጡር በገንዘብ ተለውጧል። እንስሳዎች እንስሳነታቸው አልተለወጠም። ሰዎች ሰውነታቸውን ዘንግተው ወደ ገንዘብ አምልኮት ውስጥ ገብተዋል። እንስሶች እንደ ድሮ የሚፈልጉትን አድነው የሚያድኑ ካልሆነም ከተፈጥሮ ያገኙትን ይመገባሉ። ዛሬ ግን ሰዎች ሰዎችን ጠብቀው ነው የሚኖሩት። ድሮ አውሬዎች ለማንኛውም ሰው ስጋት ነበሩ።
ዛሬ ግን የአውሬዎችን ቦታ ሰው ተክቶ ከመናፍስት ጋር የተያያዘ ጉዳት የሚያመጣው የዘመናችን ታላቁ አስጊው ፍጡር ራሱ የሰው ልጅ ሆኗል። በዲያብሎስ የከሰረ ትውልድ ምልክቶቹና የትንሹ ልጅ ችግር የአገር ፍቅርና የአንድነት መንፈስ ማጣት፣ ሁለንተናዊ ደንታ ቢስነትና የሥነ ምግባር ውድቀት እንዲበረታ ማድረግ፣ የዘረኝነትና በጎጥ ማፈንገጥና ቅራኔን በማስፋፋት በብቀላ መንገድ ሰዎችን መጉዳት፣ ዜጎች ከቀያቸው ከመንደራቸውና ከተወለዱበት እንዲሰደዱ ማድረግ፣ ሰዎች በቋንቋቸው በትውልዳቸው በዘር ልዩነት ከስራና ከእድገት እንዲታገዱና እንዲባረሩ እንዲሁም ምንም አይነት የስራ እድል እንዳያገኙ በማድረግ በሰዎች ስቃይ መደሰት፣ ትንሹ ልጅ በቤተ እግዚአብሔርና በእምነት ጉዞ ውስጥ ሲታይ ደግሞ በሃይማኖት እምነት ውስጥ መረን የተለቀቀ ክፍልን እንዲበዛና ክፍፍል እንዲበዛና እርስ በርስ እንዲናቆር የቅስቀሳ ኃይልን በማጠናከር የግጭት ተግባር ማስፈጸም፣ የቤተ ክርስቲያንን ታሪክና ባለታሪኮችን ማንቋሸሽ፣ የሚያዋርድ ሌላ አዲስ ታሪክ ማዘጋጀትና የቅራኔ ታሪኮችን ማቆምና መትከል ዲያብሎስ ከሚያደርጋቸው ትውልድን የማክሰሪያ ዘዴዎች አንዱ ነው። ብዙ የወሬ አሉባልታ፣ የፌዝ የአግቦ የአሽሙርና የለበጣ ቃሎችን የአገልጋዮች ተለማምዶ መኖር፣ ስድብ፣ የሽሙጥ ጥበብና ንቀት፣ በስልጣን መኮፈስና ከታች ያለውን ዜጋ ማንኳሰስ፣ በተመልካች ዘንድ የክፉ አመለካከት የመገለጥ ገጸ ባህሪ፣ ህብረተሰብ ውስጥ መግባት፣ በህዝብ ዘንድ መታማትና መናቅ፣ በፍቅረ ንዋይ የትርፍ አምልኮት መጠመድና ህሊናን ለጥቅም መሸጥና ማስነወር፣ በልብ ውስጥ ሁልጊዜ ሴራን፣ ተንኮልን በድብቅ የሚያፈልቅና ምቀኝነትን የሚያመነጭ ልብ መያዝ፣ ለስግደት ለአምልኮት የትህትና ፍቅር የአርአያነት ህይወት ከበረከት ከቅድስናና ከጸጋ ጋር ለሌላው ህይወት አለመኖር ከክፉ መንፈስ ጋር የተዳበለ ትውልድ መግለጫ ነው። በአጠቃላይ ታሪካዊቷ ቤተ ክርስቲያንን የተቀባይነት ደረጃዋን በተለያዩ ጥቅማጥቅም ተይዞና ከዚህም ጎን ለጎን ዲያብሎስ የቤተ ክርስቲያንን የተደማጭነት ኃይሏን ከጊዜ ወደ ጊዜ ከምእመናን እስከ አገልጋይ ከአገልጋይ እስከ መሪው ድረስ የቆየ ክብሯን የባዕዳን ወራሪ እምነቶችን ጨምሮ መፈታተን ለዘመናት ያካሄደው ውጊያ ከማዳከሚያ ስልቶቹ አንዱ ነው። ስለዚህ ወደ ልባችን መመለስ የሚያስፈልገን አሁን ነው። አንድም አውሬ ከባህር ሲወጣ አየሁ፣ ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይወጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በህዝብም ላይ ስልጣን ተሰጠው። ጆሮ ያለው ቢኖር ይስማ። ዮሐንስ ራእይ ምዕራፍ 13 ቁጥር 1 እስከ 9። መዳበል። ከዚያ በኋላ ትንሹ ልጅ ሄዶ ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። ምክንያቱም ረሃብ ከፍቷል፣ ችግር በዝቷል፣ ከፍተኛ የሆነ ጭንቀት ከቦታል። የሚያማክረውና የልቡን የሚነግረው ሰው የለም። እንደ ብዛታችን አይደለም፣ ሁላችንም በውስጣችን እንሸምቃለን። ድሮ አራት ሰዎች ካሉ ከአራቱ ሁለቱ የልብ ወዳጆች ይሆናሉ። ዛሬ ትንፍሽ የሚልና የውስጥ ችግሩን የሚያወራ የለም። ከውስጥ በኩል ነው የሁሉም ጭንቀትና ንዳድ። ሁሉም ያው ስለሆነ ለማን ነው የማወራው ይላል። ሁሉም ያው ስለሆነ ለማን ነው የማወራው ይላል። ይሄኛው ወዳጅ እንደሌለው ሁሉ ያኛውም ወዳጅ የለውም። ይሄኛው ወዳጅ ማፍራት ስለማይችል ወይም ስለማይፈልግ፣ ያም እንደዚያው ነው። ስለዚህ ሁሉም የየራሱ ጭንቀት አለው። ምክንያቱም የሩቅ አገር ትውልድ እንዲህ ነዋ። አብዛኛውን ጊዜያችንን የምናባክነው በተኮረጁ ትምህርቶች ላይ ነው። ቀሪውን ደግሞ የመገዳደል የስርቆት የመራቆትና ለተፈጥሮ ግብር ተቃራኒ በሆኑ የወሲብ ፊልሞች በመመልከት ቀጥሎ ደግሞ ፊልሙን በምን አይነት ዘዴና ሁኔታ በራስ ህይወት ውስጥ ተግባራዊ አድርገው እያልን በማሰብ ነው። ምክንያቱም ይህ የእናትና የአባት ትውልድ አይደለም። ይህ ሩቅ አገር ሄዶ የተዳበለ ትውልድ ነው። በመንፈሳዊ ህይወትም ውስጥ የመዳበል ትምህርት ከፈሪሃ እግዚአብሔር ይልቅ ወደ ሙሉ ድፍረት በመጓዝ ከመንፈሳዊ ጸጋ ይልቅ ትዕቢት፣ ከቅድስና ይልቅ ርኩሰት፣ በፍቅር ምትክ ጠብ፣ በመባረክ ምትክ ርግማን፣ ከእግዚአብሔር በረከት ይልቅ በሙስና ፍቅረ ንዋይ መዘፈቅ ወዘተ የመሳሰሉት ለብዙዎቹ አገልጋዮች አማራጭ መንገዶች ሆነዋል። ይህም ዘመኑንና የእውቀት ምርጫውን እንዲሁም አካሄዱን የተከተለ የመንፈሳዊ ክፉ መንፈስ መዳበል ነው። ስለዚህ መጽሐፍ ቅዱስ ሲናገር አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዙ መጨረሻቸው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው ያለውን የጌታን ቃል አገናዝቡ። ዛሬ ትውልዳችን ከሚሰቃይበት አንዱ ምክንያት ከህይወቱ ጋር የተዳበሉና የተዳበላቸው ብዙ አይነት የክፉ መንፈስ ጥቃቶች ስለደረሱበት ነው። በመሆኑም ባልና ሚስት ተፋተዋል። ልጆች አለቤተሰብ ፍቅር አድገዋል ወይም ተበትነዋል። ከዚህ በኋላ ጦርነት ለዲያብሎስ ቀላል ነው።
ስለዚህ ሌላ አማራጭ ስለሌለ መዳበል ግድ ሆነ። መጽሐፍ ቅዱስ ላይ እንዲህ የሚል ቃል እናገኛለን። ከዚያች ሀገር ሰው ከአንዱ ጋር ከተዳበለ በኋላ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው ይላል። ይህ ነው እንግዲህ የሩቅ አገር ሰው እድሉ። በአገሩ በርካታ በጎች፣ ስንት ውዳድ መሬት ከታላቅ ክብር ጋር ነበረው። አሁን ምን ያደርጋል? ትናንት ዛሬ አይደለም። ትንሹ ልጅ አሳማ ጠባቂ ሆነ። በክፉ መናፍስቱ ኃይል ክብራችን፣ ሞገሳችንና ጸጋችን ከትቢያ ጋር ከተደባለቀ ቆይቷል። አሁን ታሪኩ ይጻፍ ቢባል የሚጻፈው እድሜና ጨርቁን ከአሳማ ጋር ስለጨረሰው፣ በገለባ ናፍቆት ስለናወዘው፣ ለሆዱ ስላደረውና ለሆድ ስለሚኖረው ሰው የገለባና የአሳማ ታሪክ ነው። አሳማ እንደሚታወቀው ብታጸዱት ቶሎ አለመጥራቱ ብቻ ሳይሆን አስቸጋሪነቱ ተመልሶ ያው መሆኑ ነው። በዚህ ብቻ አላበቃም፣ ሌላም ችግር አለ። መጽሐፍ ቅዱስ እሪያ ሊያሰማራ ወደ ሜዳ ሰደደው፣ እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበር ይላል። ገለባን ለመብላት የሚመኝ ትውልድ። የመንፈሳዊ ሕይወት ገንዘብም ሲባክን ልክ እንደዚሁ ነው። ሁሉም ይንቅሃል። የአባቶች ሞገስና ጸጋ፣ የበረከት ተስፋና ኃይል ሲባክን፣ የቀድሞውን መንገዶቻችንን ስንረሳ፣ ክብሮቻችንን ሲረገሙ እንዲህ ነው የሚያደርገው። በአሁኑ ዘመን በአብዛኛው ለማለት ይቻላል የባዕዱ ዓለም ኑሮ ይህንን ነው የሚመስለው። ዛሬ ስንት እህቶቻችን ናቸው ከውጭ በተለይም ከአረቡ ዓለም መጥተው ሲናገሩ የሰማናቸው፣ አገራችሁ እንደዚህ ያምራል፣ ቤት አለ፣ ቲማቲም ሲከተፍ እንኳን አገራችሁ ቲማቲም አለ፣ እህል፣ ዶሮ፣ ሩዝ አለ ይሉናል ይላሉ። የአሕዛብ መዘባበቻና መቀለጃ ከመሆን የበለጠ ምን ውርደት አለ? የባዕዱ ዓለም ኑሮ የሩቅ አገር የስደት ኑሮ ነው። ከማህበራዊ ኑሮ ቀውሶች መካከል እንደ ስደት የከፋ ህይወት የለም። ድህነት መጥፎ ነው። ሰላም ማጣም እንደዚሁ። ችግር ሰው ፊት ያቆማል፣ ከሰው በታች ያደርጋል። የሚወዱትን ዘመድ ወዳጅ የተወለዱበትንና ያደጉበትን ቀይ አስጥሎ ከአገር ያወጣል። የተሻሉ ናቸው ብለን የምንገምታቸው የሩቅ አገር ሰዎች እንኳን አያከብሩንም። እነሱም ቢሆኑ በትምህርት ውጤታችን የተሻለን ስንሆንና እዚያ ተምረን ነገ እዚህ አዲስ ኃይል ልናመጣና የበረከት ሰው ልንሆን እንደምንችል ስለሚያውቁ ከጎን አመል የሚያበላሽ አደንዛዥ እጾችን እየሰጠ ወደ ሱስ የሚወስድ መጥፎ ጓደኛ በትምህርት ቤቶች ውስጥ አጠገባችን ያስቀምጡልናል። ለዓለምና ለይስሙላ ቦታውንና ትምህርት ቤቱን በነጻነት ይሰጡሃል። ትሄዳለህ፣ ትገባለህ፣ ግን በሙሉ መንፈሳዊ አቋም በሙሉ እውቀት ከዚያ ትምህርት ቤት አትመረቅም። ወይም ተበላሽተህ ወይም ደንግዘህ ወይም አመልና ሱስ ይዘህ ወይም ደግሞ በመናፍስ ተሰልበህ ከዚያ ትልቅ ዩኒቨርሲቲ ትወጣለህ። ብትወጣ ለበረከት እንደማትሆንና የትም እንደማትደርስ ያውቃሉ። የምትበላሽበትን መንገድ በመንፈሱ፣ በመርፌው፣ በሱሱ ወዘተ ይሰጡሃል። ከዚያ በኋላ ቁም ነገር ላይ የምትቆምበትን እድል ታጣለህ። ዞሮ ዞሮ እዚያው የእሪያው ጠባቂ ሆነ ትኖራለህ። እንግዲህ ያ የእሪያ ጠባቂ ከአሰሩ ለመብላት ይመኝ ነበር፣ የሚሰጠው ግን አልነበረም። በመጨረሻ ላይ የሚገርመው ጭራሽ ያንኑ ገለባ ማጣቱ ነው። ሩቅ አገር የሚሄድ ትውልድ እድሉ ይህ ነው። ገለባውንም ያጣል ትንሹ ልጅ። ከዚህ በኋላ አንድ ነገር ማድረግ አለበት። እዚህ ላይ እግዚአብሔር አምላክ ማስተዋሉን ይስጠን፣ ወደ ልቡናው መመለስ። በመጨረሻም መጽሐፍ ቅዱስ ላይ ትንሹ ልጅ ወደ ልቡ ተመልሶ የሚል ቃል ታገኛላችሁ። ወደ ልቡ፣ ወደ አባቱ ቤት፣ ወደ አባቱ ታሪክ፣ ወደ ታላቅ ወንድሙ አኳኋንና ሁኔታ፣ ወደ እናቱ ጓዳ ተመልሶ ይላል። መቼ ነው ታዲያ የእኛ ልብ የሚመለሰው? ክፋትን፣ ተንኮልን፣ ምቀኝነትን ጥሎ እንደ አባቶቻችን ቅን የምንሆንበት ጊዜ መቼ ነው? ረድኤትን፣ ተስፋን፣ የሃይማኖት ክብርን፣ የቅዱሳን መንፈስን፣ የሰማያዊ ጸጋ ኃይልና በረከት መቼ ነው ወደ ልቦናችን ተመልሰው የምናያቸው? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። የዮሐንስ ወንጌል ምዕራፍ 8 ቁጥር 47። አሁን ለጊዜው ኑሯችን ባክኖ፣ ጤናችን ታውኮ፣ አሊያም ደግሞ እድሎቻችን ግራ አጋብተውን በማለዳ ተይዘን ነው ወደ ቤተ ክርስቲያን የመጣ ነው። ወደ ልቡናው ተመልሶ የሚለው ቃል ለእኛም ከልብ መስራት አለብን፣ ከልብ መስራት አለበት። ትንሹ ልጅ ሁለቱን እጆቹን አገጮቹ ላይ አስደግፎ በእግሩ መሬቱን እየቆረቆረ አንዳንዴም በእጁ እየጫረ ወደ ልቡ ተመልሶ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? ወጡስ የሚተርፋቸው ስንት ናቸው? እረ ስንት ናቸው አለ። በረሃብ ውስጥ ያለውን የችግር መንገድ፣ በብቸኝነት አሳር ውስጥ ያለውን ባዶነት እያሰበ ከዚያም ተነስቼ ወደ አባቴ ቤት እሄዳለሁና አባቴ ሆይ እለዋለሁ አለ። አሁን ነው እንግዲህ አባቱን ያወቀው። ብዙዎቻችን አባቶቻችንን አላወቅንም። ሲገባ ሲወጣ የሚቆረሰው እንጀራ፣ ሲገባ ሲወጣ የሚቆረሰው እንጀራ በራሱ የበረከት እንደሆነ አይታየንም፣ ተመስገንም ብለን አናውቅም። ስለዚህ የግድ የአሳማን ገለባ መመኘት አለብን። ጠረናችንም ታሪካችንም የግድ አሳማ ውስጥ መግባት አለበት። አሁን ረጋ ብለን ማሰብ አቃተን። አሁን ረጋ ብለን
ማሰብ አቃተን፣ አሁን ረጋ ብለን ማስተዋል ተሳነን። እንግዲህ ይህ ትንሽ ልጅ ከብዙ ኪሳራ፣ ከብዙ መባከን፣ ከአሳማዎች ጋር ከዋልና ካደረ በኋላ ወደ ልቡ ተመለሰ። ታዲያ እኛ መንገዳችን ሲዘጋ ብቻ ነው እግዚአብሔርን የምንጠራው፣ ማተባችንን የምናስረው? አሁን ሁሉም መንገዶቻችን ሲጨላለሙብን ነው። ለምን ያኔ የጠገብን ጊዜ ተመስገን አላልንም? ያኔማ ወፍረናል፣ ሰብተናል፣ የተሻለን ሰዎች ነን፣ ባለገንዘብ ነን፣ አዋቂዎች ነን፣ ሀያላኖች ነን፣ ብርቱዎች ነን። ትምህርታችን ያኔ ልበ ሙሉ በነበርን ጊዜ ስንዘራው ወደ ገለባውና ወደ አሳማው ወሰደን። ይህ ግዴታ ሆኖብን ነበር። በመናፍስቱ ዓለም ውስጥ ያለውን ሁኔታ ስንመለከት ደግሞ ትንሹን ልጅ ይህን ያህል ተጫውቶበታል፣ ግን አንድ የሚከላከልለትና የሚጠብቀው ቅዱስ ኃይል አለ። ወደ ልቡ ሲመለስ መንፈሱ ደነገጠ። አሁን ወደ አባቴ እሄዳለሁ፣ አባቴ ሆይ እለዋለሁ አለ። እቅድ አወጣ፣ ጸሎት ጀመረ። እስካሁን ድረስ አባታችን ሆይን ያለመዱ ብዙ ትልልቅ ሰዎች አሉ። ከፍተኛ ስልጣን ያላቸውና በትልቅነት ደረጃ ትልቅ የተባሉ ሊሆኑ ይችላሉ። ትንሹ ልጅ መቸገሩና በባዕድ አገር መንከራተቱን እርሱት። አሁን አዲስ ምዕራፍ ላይ ይገኛል። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባም፣ ከሙያተኞችህ እንዳንዱ አድርገኝ እለዋለሁ። ምን አሰቃየኝ? የአሳማ ገለባ እየናፈቅኩ እስከ መቼ እኖራለሁ? የአሳማ ሽታ እስከ መቼ ድረስ? ይኸው ልብሴም በላይ አለቀ። እኔ ለአባቴ አልሸተውም፣ ብሸተውም እንደ ሙያተኛ አድርገኝ እለዋለሁ አለ። በሙሉ ልቦናውና ሕሊናው ውስጥ ሲገባ የአባቱ አገር፣ ምድር፣ ቤት፣ ኑሮ፣ የአባቱና የእናቱ ሽታና መዓዛ፣ ይሄ ሁሉ ናፈቀው። ተነስቶም ወደ አባቱ መጣ። ቃሉ እንዲህ ነው የሚለው፣ እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ከዚያም ወደ ልጁ ሮጦ አንገቱን አቀፈው። አልተጸየፈውም። አሳማ አሳማ ትሸታለህ አላለውም። አቀፈውና ሳመው። ከዚህ በኋላ ነው ነገሮች ሁሉ የሚለወጡት። ልክ ቀደም ብሎ እንዳቀደው አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅህ ልባል አይገባም አለ። አባቱ ግን ባሮቹን ፈጥናችሁ ከሁሉ የተሻለ ልብስ አልብሱት አለ። የአሳማ ልብስ ይቅር አለ። እግዚአብሔር ስሙ የተመሰገነ ይሁን። ወደ እግዚአብሔር ስንጠጋ ክፉ መናፍስትን የሚያርቅ የገለባውንና የአሳማውን ዘመን የሚለውጥ የተሻለ ልብስ አለ። አልገባ ብሎንና ከዘመናት የወረስናቸው ጠላቶቻችን ወደዚህ መንፈሳዊ በረከት እንዳንመጣ አከላከሉን እንጂ በእግዚአብሔር ቤት የተሻለ ልብስ አለ። የተሻለ ልብስ አልብሱት፣ ለእግሩም ጫማ ለእጁም ቀለበት ስጡት። የሰባውንም ፍሪዳ ረዱ፣ እንብላ ደስ ይበለን። ዘርቶ ለማግኘት በልቶ ለመጥገብ ጠጥቶ ለመርካት ለብሶ ለመሞቅ ነግዶ ለማትረፍ ከፈለግ ዛሬም እግዚአብሔር ያስፈልግሃል። ከእግዚአብሔርም የተለይተው ጾሙንና ቤተ ክርስቲያንን ትተው የበሉ ዛሬ ሆዳቸው ተነክቷል ወይም ሆዳቸው ታውኳል። እንዴት አድርጎ ይብላው? ገለባ የሚያስበላ መንፈስ ነዋ ያለው። የበላን ጊዜማ ተቺዎች ነን፣ ተቃዋሚዎች፣ ተሳዳቢዎች፣ ተናካሾችና አሳዳጆች ነን። እንደፈለግን እናወራለን፣ አንድም የሚጎል ነገር ያለ አይመስለንም። ይህ ልጅ ሞቶ ነበር ደግሞም ሕያው ሆኗል፣ ጠፍቶ ነበር ደግሞም ተገኝቷል አለ አባቱ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በክርስቶስ ማዕድ ውስጥ ማለፍ አለብን። ከዚያ በኋላ ሁሉም አንድ ላይ ነው ደስ የሚለው። መሪው ከተመሪው ጋር ደስ ይለዋል። ገዢው ከተገዢው ጋር ደስ ይለዋል። መኳንንቱ ከደሃው ጋር ደስ ይለዋል። ሁልጊዜ በጌታ ደስ ይበላችሁ። ደግሜ ላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 4 እስከ 7። አቤት ፍቅር! እንዲህ አይነት ፍቅር እኛን ያመለጠን ይሄ ነውና፣ እስቲ ወደ ልቦናችን እንመለስና አባታችን ሆይ እንበለው። ወደ ልባችን ተመልሰን ከክርስቶስ ማዕድ ስንካፈል የዘመናችን፣ የታሪካችን፣ የስራችንና የመኖሪያ ቤታችን እንዲሁም የአካላችን የአሳማ ጠረን ይወገዳል። ነፍሳችን በክርስቶስ ትቀደሳለች። የተቀደሰና የተባረከ ዘመንና ትውልድም እናገኛለን። መንፈሳዊ ራእይ ያለው መሪም የሚገኘው ከቅድስና ሕይወት ውስጥ ነው። የአብርሃምን የተስፋውን ቃል እንመልከት። ዘፍጥረት ምዕራፍ 17 ቁጥር 1 እግዚአብሔር ለአብርሃም የተገለጠለትና እኔ ኤልሻዳይ ነኝ፣ በፊት የተመላለስ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አድርጋለሁ፣ እጅግም አበዛሃለሁ አለው። እንዲሁም በአዲስ ኪዳን ዮሐንስ እንዲህ አለ፣ ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ፊልጶስና ናትናኤል የእግዚአብሔር በግ ያውና እያሉ ወደ እርሱ ቀረቡ። እርሱም ማንነታቸውን እያስገነዘበ ወደ ራሱ ሐዋርያዊ ሕይወት መራቸው። እንዲህ በማለት በተስፋው ቃል ኪዳን ባረካቸው፣ እውነት እውነት እላችኋለሁ ሰማይ ሲከፈት መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 52 ደግሞም የእግዚአብሔር በግ ስለሆነ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ስጋዬን ካልበላችሁ
ደሜንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ወስብሐት ለእግዚአብሔር። ይቆየን።